Hulle teach ek afsande. Hulle teaching. Amen atulu. Amen. Hulle teach ek afargsi. Hulle teach ek afarg. Indit no. Amen ya sema. Menu mai sema. Ai sema. Ai sema. Kena meto su. Ai, au chaina no. Chaina no. ቻይና ነው? አረ ለዚህ ማጥሎ መጸለይ አለብን። ክብር ስጡት ለጌታ። አሜን አትሉ? እንደ ለቻይና ማጥሎ ጸልይ እንሸኘው እንጂ። ሃሌሉያ። እንግዚአብሔር ይችላል? እንግዚአብሔር ይችላል? ወስየ ሸባፍ። እንዲህ ቢሆን እኔ ጸልያለሁ ከዚህ በኋላ ቢሆን በኦሮመኛ በአማርኛ በእንግሊዝኛ ትናገራለህ ብዙ ቋንቋ ከዚህ በኋላ ይሰጣል ቢሆን እስቲ ቴንሻ ቱምቱም ቶካ ቶካ ወይዳ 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 ቶኑን ቶካ ቶካ ለወደፊት ብዙ አወራለሁ አክሪላ አዎ ከቅርብ ጊዜ በኋላ እስቲ ትንሽ ወይታ በተለይ በተለይ በጅማ አካባቢ ቱምቱም ጅማ ወደ ጅማ ምን አላችሁ ሳይት አለ ወደ ጅማ ማለት ነው ሳይት አላችሁ በጣም ይገርመኝ እንግዲህ አስቸጋሪ ማንነት ያለው ሰው ነው ወደ አንቺ ሲመጣ አሁንም ቢሆን ሙሉ ያልተለወጠ ሰው ነው አንቺ ከሱ ጋር ከሆንሽ በኋላ ማለት ነው ከሰዎች ሁሉ ብቻኛ ሆንሽ እንጂ ብዙ አልተጠቀምሽም አሁን የኖርሽ ራስ ማለት ነው ምቹ ጉዳይ አይደለም ያው ግን የሰራዊት ጌታ እግዚአብሔር እንዲህ ይለኛል ይሄ ሰው በቅርብ ጊዜ ውስጥ ይቀበላል አሜን እሱ ወደ ሀገሩ ሲመጣ ማለት ነው ገና ማለት ነው በወንጌል ያገለግላል አሜን እንዲብየ ትከባለ ታገለግላለህ አንተ ራስህ ወይዳ ወይዳ ያሶኪቦ በጣም ይገርመኝ ልንገርሽ ካንቺ የሀገር መሪ ይወለዳል እስቲ ከኔ እስቲ ከኔ ተራልጃ ይወለድ ተራልጃ ይወለድ አዎ በተለይ በተለይ እኔ ታቀለሽ ወደ ቤታ ወደ ቤትሽ ገብቼ ማን ነው ዳግም ነው ያየው ልጄ ነው ልጄ ሃሌሉያ ጃቢ ሄሪ መስገን ጃቢ ሄሪ መስገን ጃቢ ሄሪ መስገን ስላረገኝ ነገር ጃቢ ሄሪ መስገን ጃቢ ሄሪ መስገን ጃቢ ሄሪ መስገን ስላረገኝ ላደረገልኝ የሚመልስ አንዳች የለኝ እጄ ባዶ ነው ሃሌሉያ ይሄ ልጅ የፈረንሳይ አምባሳደር ሆኖ ሲሾም ነው ማየው አሜን በክብር አሳድጋለሁ አሜን ህይወቱ ያማረ ይሆናል አሜን አለ ጌታ እግዚአብሔር ገና እናንተ ሁለታችሁ ሳትገናኙ ሚኒስትር ሱምና ራሄል ሳይገናኙ ይሄ ልጅ መርጫለሁ አለ አሜን ራሄል ራሄል ስሚ ስሚሽ ነው አይደል አዎ ተወሰም አንቺ ተመርጠሻል አሜን ታገለግያለሽ አሜን ቤታችሁ ሙሉ አደርጋለሁ አሜን ይሄ ሰው ካንቺ በላይ ማለት ነው ለክርስትና በጣም ጠንካራ ሲሆንና አሁን በሚሰራው ስራ ማለት ነው በተለይ ማለት ነው ከጅማ ወደዚህ ባለው ቦታ ላይ ሌላ ቦታዎች ላይ ማለት ነው አዲስ ጉዳይ ሱ አቅዶ ነው ማየው ከጅማ ወጣ ብሎ ወደዚህ ያለው ከተማ ላይ አውቀ የራሳችን ማሽን ገዝተን እዛ ያስተካከለን ነው ከረ ገና አዲስ ማለት ነው አይ አከራይተናል አከራይታችኋል አከራይተናል በጅማ ከተማ ላይ ከጅማ ከተማ ወደዚህ ደግሞ አጋሮ እሱ ሳይቱ አላፊ ነው ቦስ ነው በአጋሮ ላይ ማለት ነው ሚገርም ነገር እግዚአብሔር እንዲያለ አንደኛ በፋይናንስ ይባርካለሁ በልጅ ይባርካለሁ በቅባት ይባርካለሁ እሱ ሌላ ስራ ፈልጎ መጥቷል ግን ከዚህ በኋላ ቅባት ያገኛል ገና ያገለግለኛል ብዙዎች በሱጂ ፈወሳለሁ ታሪክ ነቀይራለሁ በሽታ አገኛቸው
ከዛሬ ቀን ጀምሮ አንድ በሽታ የለባችሁም።